Mask. Hey guys, dana nachu way indi nachu zari bari la video tamanshi metchallo lezi youtube channel lo rpc nachu mero de palallo subscriber kunna takalaqalun betesab hunu yalkun qatata wore video guys in video sekals mata no meshtwalna be mebrat no menalbat video trat lay noro ichilal so sorry qirta teqallo aha kemetenya te befit fiten tatbe indet treat aregallo qodayen yemilon lemasayes lone obviously mata ne qerreskut abre yarkut lemenala sayachu be asakunyna lezana tekazaluy Hydrating foaming cleanser. Guys, we touch on the tat of my listener. And does it cleanse our car that you wohala and does you the candy cup with capital got you where you want to start out ways any mallet no intensive? እንደዚህ ለተወሰነ ሰከንዶች እንደዚህ ማሳጅ ማድረግ በጣም ደስ ይለኛል አንደኛ ቆሻሻው በደንብ ጽድት ብሎ እንዲወጣ ያደርጋል ጭቃ ማስክ ይሄን ነገር ከዚህ በፊት ሞክሬው አላቅምና ዛሬ ለመጀመሪያ ጊዜ ነው ሞክረው ለምን አብረናን ሞክረው የጭቃ ማስክ እና ክሊን የሚያደርግ ማስክ ነው ለማጽዳት ኦ ጭቃ በቃ ያት እቺ ለአንድ የምትሆን ነው ያሸጓት ማለት ነው I'm going on now, guys. Aliens, let me see now, Zari. By the way, this mask mat name it Ali, because it's a whole lot of them. ይሁንና ነገር ገዝቼ ጠፋብኝ ምን እንደገዛው ይሁንና የፊት ፕሮዳክት ማለት ነው የቆዳ ፕሮዳክት ይሁንና ነገር ገዛሁና ጊፍት ነው አብሮ ነው ከዛ ከቃው ጋር ይመጣል guys ይሄ ሙሉ ተቀብቶ ማለት ነው ይሄ ለአንድ የታሸገላለው ግን ይሄ የተረፈኝ ራሱ የሌላ ሰው ፊት ይቀባል ከ 20 ደቂቃ በኋላ ተመልሼ መጥቻለሁ ድርቅ ብሏል ተረጋጋ ደርቋል አሁን በቃ ልታጠባው ታጥቤ መጣ ፍክት ታላልኩባችሁ እሺ እንግዲህ guys so ታጥቤ የጭቃ ማስኩን ታጠፉትና ምን አሰብኩኝ ትንሽ ፊቴን ድርቅ ሊያረጋው ስለሚችል የጭቃ ማስኩ ማለት ነው ይሄንን ማስክ ላረጋበት አሰብኩ ይሄ moisturizing የሆነ ማስክ ነው extra moisturizing ይላሱ በጣም አሪፍ ይሆናል ማለት ነው በዛኛው ማስክ ትንሽ ደረቅ ያለ ፊቴን በዚህ ረጣፋ አረጋውና ወደ ቦታው መልሰዋለሁ ማለት ነው ባላንስ እናረጋዋለን ማለት ነው እነዚህ ማስኮች በጣም ነው የምወዳቸው ፔንስ በሳምንት ሁለቴ ምናምን ተጠቀማቸዋለሁ የተለያየ እንትና ሞይስቸራይዚንግ ሃይድሬቲንግ
ብስኩዚ ብራይትኒንግ ፍክ ባይዘንጉይ ሁሉ ጊዜ ማለት ነው ፊታችሁን እስትንከባከቡ ይሄን እጃችሁን እንዳትረሱ እና አንገት አንገታችሁን ፊቴን እዩት ወይኔ የምትለው ሲገባ ቆጭር ነው ፊቴን እዩት የሆነ ውሃ ነገር ይታያቸዋል የሆነ ላብላብ ይመስላል የማስኩ ማለት ነው ምንም ነገር አያስፈልገውም ይሄ በቂ ነው እራሱ ምጥጥ ሲያደርገው በቃ እንትን ይላል ማለት ነው ምንም ነገር ሌላ ነገር አላደርግበትም ሶ የመጨረሻ የማደርገው ነገር እዚህ ለአይን ስር ማለት ነው ለአይን ስር የሚሆን ክሬም በቃ አልቆብኛል በቃ ትንሽ ይበቃል ነው አይ ቲንክ ይሄንን እንኳን ብዙዎቻችሁ ታውቁታላችሁ ይሄ አስባለሁ እንደዚሁ እንዲሁ ለመናገር ያህል ማለት ነው ይሄኛው ጣታችሁ እንዳትጠቀሙ ይሄኛው የቀለበት ጣት ይባላል ምክንያቱም አይን ስር ያለ ቆዳ ታውቃላችሁ በጣም ሴንሲቲቭ ነው በጣም ስስ ነው እና እንዲህ በኃይል መንካት የለብንም እንዳለ ቆዳው ማለት ነው እና እቺ ጣታችን በጣም ዊክ ናት ዊክ ከሚባሉ ጣቶች ናት እና በዚህ ጣታችን ነው እሺ ወደ ተመልካቾቼ ዛሬን ቪዲዮ በዚህ ጨርሳለሁ ትንሽም ቢቆም ነገር እንዳገኛችሁበት እንደተማራችሁ ወይም እንደተዝናናችሁ ተስፋ አደርጋለሁ በሌላ ቪዲዮ እስከማገኛችሁ ድረስ ቻው ለዛሬ ሜሮ ነበርኩ ባይ ባይ